ሰላም ጤናችሁ ከፈተና.et በሌላ ትምህርታዊ ቪዲዮ ተመልሼ መጥቻለሁ። ዛሬም የመጣሁት በፊዚክስ ስቱደንትስ ቴክስቡክ ግሬድ 11 መጥቻለሁ። ዛሬ እንግዲህ ፊዚክስን በተቻለን አቅም ሰም ፓርት ኦፍ ዩኒት 1 ለማየት እንሞክራለን። የቀሩትን በሌላ ቪዲዮ ለማየት እንሞክራለን ማለት ነው። አሁን ወደ ዛሬው ትምህርታችን እንግባ። ያው ኮንተንቱን ሪቪው ማድረግ አያስፈልግም። ዩኒት 1 ከሌሎች ዩኒቶች ቀላለው። ስለዚህ እሱን በተቻለን አጋጣሚ አጋምሰን ለመጨረስ እንሞክራለን ማለት ነው። ወደ ቪዲዮችን እንግባ። ዩኒት 1 እንግዲህ ፊዚክስ ኤንድ ሂውማን ሶሳይቲ ይላል እና እዚህ ዩኒት ላይ ነው ዛሬ አድቫንስ የምናደርገው። ስለዚህ ዩኒት በዋናነት እናያለን ማለት ነው። እስከ ቪዲዮ መጨረሻ ድረስ አብራችሁን ብትቆዩ በትምህርታዊ ቪዲዮዎች ላይ እውቀታችሁን ይጨምራል ብለን እናስባለን። ወደ ትምህርታችን ከመግባታችን በፊት አንድ መግለጽ እንፈልገው ነገር ይሄ ቻናል ከ5 ያፍል እስከ 11 12 ያፍል ድረስ እንዲሁም ከ11 እና ከ12ም አልፎ እስከ ዩኒቨርሲቲ ድረስ ትምህርታዊ ቪዲዮዎች የሚለቅ ቻናል ስለሆነ በዚህ ሬንጅ መካከል ያሉ ቤተሰቦቻችሁ ካላችሁ ይሄን ቻናል እነሱ ሼር እንድታደርጉ ብዬ በአክብሮት እጠይቃለሁ። ሌላው የለርኒንግ ሲስተም እንሰጣለን። የኦንላይን የጥናት ሲስተም በአሪፍ ዋጋ እንሰጣለን። ሌላው የቴሌግራም ቻናላችን Fetena.et የሚል ቻናል አለን። እሱንም ሄዳችሁ ሰብስክራይብ ብታደርጉን ብዬ በአክብሮት እጠይቃለሁ። የዛሬው ቪዲዮአችን የክብር ስፖንሰራችን የኢትዮጵያ ኤዱኬሽን 24 ነው። ኢትዮጵያ ኤዱኬሽን 24 ቻናላችን በሱ ፔጅ ላይ በነፃ አስተዋውቀውልናል። ሚልኪ ጂን በዚህ አጋጣሚ በጣም አድርጌ አከብራለሁ። በጣም አድርጌ ላመሰግን እፈልጋለሁ። ከ130,000 ኦልሞስት 130,000 ሰብስክራይበር ያለው ቻናል ላይ የኛን ዩቲዩብ ቻናል ለቆልናልና በዚህ አጋጣሚ ሚልኪ በጣም አድርጌ አመሰግናለሁ ማለት ነው። የዛሬው ቪዲዮአችንም የክብር ስፖንሰራችን ነው። Fetena.etን ጆይን ያደርጉ። ልዩ ትምህርታዊ ቪዲዮዎችን፣ ጥያቄዎችን እንዲሁም ለተለያዩ ነገሮች ለመጠየቅ ዝግጁ ሁኑ። ይሄ ፈተና CIOT 21 ነው። ኦንላይን ኢለርኒንግ ሲስተም የምሰጥበት አካውንቴ ነው። ወይ ደግሞ በ0987090283 ደውላችሁ አስይዛችሁ በቅዳሜና እሁድ በሚደረጉ የጥናት ፕሮግራሞች ላይ ከ5 ያፍል እስከ 12 ያፍል ያሉትን ተማሪዎቻችሁን በጣም በአሪፍ ዋጋ እናስጠናለን ማለት ነውና ለሱም ጆይን ብታደርጉልን ብለን በአክብሮት እንጠይቃለን ማለት ነው። የዛሬው ስፖንሰራችን ኢትዮጵያ ኤዱኬሽን እያመሰገንን ወደ ዛሬው ትምህርታችን እንሄዳለን ማለት ነው። ዛሬ እንግዲህ የምናየው ፊዚክስ ዩኒት 1 ፊዚክስ ኤንድ ሂውማን ሶሳይቲ የሚል ዩኒት ነው። እዚህ ዩኒት ላይ ዛሬ አድቫንስ እናደርጋለን ማለት ነው እና ያው የናቹራል ተማሪዎች ስለሆናችሁ የናቹራል ተማሪዎች በጣም እያነሱ ነው እና አንዳንድ ትምህርቶች ላይ በደንብ አድቫንስ ብታደርጉ ዩቲዩብ ቪዲዮችን ያስተማሪ ሾርት ኮርሶችን የተለያዩ ነገሮችን ብታዩ በጣም አሪፍ ነው ብዬ አስባለሁ። ከኔ ዩቲዩብ ቻናል ውጪም ደግሞ ሌሎች ዩቲዩብ ቻናሎችን እንግሊዘኛ የዚህ ሀገርም ሌሎችን ብታዩ በጣም አሪፍ ነው ብዬ አስባለሁ። 1.1 ኢምፖርታንስ ኦፍ ፊዚክስ ኤንድ ሶሳይቲ በሚል እንግዲህ እንጀምራለን። ያው እንደ ኤሌመንተሪ ተማሪ at the end of this section we able to explain importance of physics to society ይሄ ለ11 ለ12 በአክቹሊ ደግሞ ከ9 በኋላ ያሉ ተማሪዎች የሚነገር አይደለም። ምክንያቱም ኦብጀክቲቭ ቤዝድ የሆነ ጥያቄ ነው በየትምህርት ቤታችን የሚወጣው። ኦብጀክቲቭ ቤዝድ የሆነ ጥያቄ ነው በየክልላዊ ፈተናዎች ውስጥ ሞዴሎች ውስጥ የሚወጣው። ኦብጀክቲቭ ቤዝድ የሆነ ጥያቄ ነው በየሀገር አቀፍ ፈተናዎች ውስጥ የሚወጡትና ኦብጀክቲቮችን እንዲሁም እኔ አሪፍ መንገድ በየሞስዶ የጥናት ስልት ውስጥ እነዚህ ኦብጀክቲቭ ቤዝዶችን አንድ ወረቀት ወስዳችሁ ጽፋችሁ እነሱን ቲክ እያደረጋችሁ ማጥናት ራሱ እነዛን ኦብጀክቲቭ ቤዝድ ይሁን መጽሐፍ ሲወጣ እንግዲህ ዋናው ነገር ተማሪዎች እንዲያጠኑበት ነው። ጥያቄም ደግሞ የሚወጣው ከኦብጀክቲቭ ቤዝድ የሆነ ስለሆነ ከዛ ላይ እናንተ አድቫንስ ለማድረግ እንድሞክሩ ስለሆነ እሱን ነው በዋናነት መያዝ ያለባችሁ ብዬ አስባለሁ ማለት ነው። ዛሬ እንግዲህ ወደ ትምህርታችን እንገባለን። ያው በቢጫ እናደርገውና እንገባለን ማለት ነው። ያው አክቹሊ ፊዚክስ ደግሞ የናቹራል ሳይንስ ፓርት እንደሆነ ታውቃላችሁ። መጽሐፉ ብዙዎቻችሁ እጃችሁ ላይ ካለ ያው መጽሐፋችሁን ያነበባችሁ ለኔ ደግሞ ጆሮአችሁን መስጠት ትችላላችሁ። አክቹሊ ወረቀት ምናምን አንልም ዛሬ ቢኮዝ ሪቪው ለማድረግ እንደሞከርኩት ብዙም እንትን የለውም። ጀስት እንደውም ሙሉ ኖት ብቻ ነው ማለት ነው። Physics is the one of science that generate fundamental knowledge. Physics ምንድነው? እንደውም በቀላል ፎርም መሰለኝ ነገር ላጲስ Okay, physics is the one of the science that generate fundamental knowledge ይላል።
ፊዚክስ የምንለው ነገር አንድ ዋን ኦፍ ሳይንስ ነው። ብዙ ሳይንስ አይነቶች አሉ። ይሄ ለእናንተ አልነግርም። እናንተ የምትማሩት ይሄ ናቹራል ሳይንስ አለ፣ እንዲሁም ደግሞ ሌሎች ጓደኞቻችሁ የሚማሩ ሶሻል ሳይንስ አለ እና ይሄ አንድ ሳይንስ ነው። the fundamental knowledge and need for future technology advance it will continue to drive the economic engines of the world ይላል። ምንድነው ፊዚክስ የምንለው ነገር? ሳይንስ ነው። ፋንዳሜንታል ኖሌጅ ወደፊት ለሚመጡ ቴክኖሎጂዎች ፊውቸር የሚመጡትን ቴክኖሎጂ አድቫንስ ለማድረግ የሚጠቅም ነው። በዚህ ዓለም ላይ ያሉትን አንዳንድ ኢኮኖሚክ ኢንጂኖችንም ድራይቭ የሚያደርግ ወደ ሌላ የሚወስድ ነገር ነው ማለት ነውና ፊዚክስ በጣም አሪፍ ሳይንስ ነው። ፊዚክስ contribute to technology infrastructure and provide trained personnel need to take advantage of scientific advance and discoveries ይላል። ፊዚክስ እንግዲህ የቴክኖሎጂካል ኢንፍራስትራክቸር አለው። ቴክኖሎጂካል ኢንፍራስትራክቸር የምንለው ነገር ምንድነው? በቴክኖሎጂ ውስጥ የሚገቡ አንዳንድ ፊዚክስ ነክ ወይ ደግሞ የሆኑ ኤአይ ምናምን የሚባል you are familiar with that ብዬ አስባለሁ። ደግሞ በጣም ቀላል ነው ፋሚሊያር ለምን ከዚህ ነገር ጋር ለእናንተ ቴክኖሎጂ ኢንፍራስትራክቸር ውስጥ አለ። trained personnel leading to take advantage of science advancing discoveries ይላል። Physics is an important element in education of chemists, engineers, and computer science as well as practitioners of the physical and the biomedical sciences ይላል። ፊዚክስ እንግዲህ ራሱን ችሎ አይደለም እሱ ራሱን ብቻ ችሎ አይደለም የተቋቋመው። ሌሎች ናቹራል ሳይንሶችም ደግሞ እሱ በሱ ቤዝድ ሆኖ የተመሰረቱ ናቸው እና ኤዱኬሽን ኦፍ ኬሚስትሪ ስትማሩ ፊዚክስ የለም ማለት አትችሉም፣ ምክንያቱም አለ። ኢንጂነሪንግ ስትማሩ ፊዚክስ አለ በጣም ብዙ ፓርቱ እንደውም ፉሊ ኢንጂነሪንግ ውስጥ ኬሚስትሪ እና ፊዚክስ ነው ያለው። ኮምፒውተር ሳይንስ ስትማሩ ያ ቴክኖሎጂ ፊቸር ኢንፍራስትራክቸሩ ምኑ እንዴት ምን እንደተደረገ ከፊዚክስ ጋር ይገናኛል። as well as practitioner of physical and biomedical sciences ይላል። ያው ባዮሜዲካል ሳይንስስ ላይ የፊዚክስ ጠቀሜታ ዶክተሮችን በጠይቆ ካለ ፊዚክስ እኮ መድኃኒት የለም፣ ካለ ፊዚክስ እኮ እኛ ራሱ አልተማረም፣ እኛ ራሱ አንድ በሽታን ዲስከቨር ማድረግ ራሱ አንችልም ይሏችሁ ነበር። ምክንያቱም ምንድነው ኢንተር ሪሌትድ ኮርስ ስለሆኑ ሁሉም ናቹራል ሳይንስ ከራሱ ጋር ናቹራል ሳይንስ ራሱ ከሶሻል ሳይንስ አንዳንድ ትምህርቶች ጋር ሪሌትድ የሚያደርጋቸው ብዙ ነገሮች አሉ። አሁን ባዮሎጂ እና ኬሚስትሪ ከጂኦግራፊ ጋር ከሂስትሪ ጋር በጣም ሪሌትድ ናቸው፣ ፊዚክስንም ጨምሮ ማለት ነውና አንዱ ለብቻው አይቆምም። ሁሉም ሳይንስ አብሮ ነው የሚደራጁት ለማለት ነው። The future of any country's contribution to the global economy is linked to its ability to develop its human capital in the field of science and engineering ይላል። የአንድ ሀገር የወደፊት ተስፋ የሚለው the field of science and engineering ነው። ሌላ ምንም ጥያቄ የለውም። በሳይንስ እድገት ውስጥ የአንድ ሀገር እንትን ይታያል። ለምሳሌ በኢትዮጵያ እንኳን የሚደረጉ አንዳንድ የሳይንስ አክቲቪቲዎችን በምናይበት ጊዜ ኢትዮጵያ አንድ እርምጃ ያሻግራታል። ኢንጂነሪንግ ሰሮችን ብናይ ለምሳሌ ሳይንቲስት ኤንድ ኢንጂነርስ ኢት ዲቨሎፕ ኢንፍራስትራክቸር ፎር ትሬድ ኤንድ ኢንዱስትሪ ይላል። ኢንፍራስትራክቸሮችን ዲቨሎፕ ያደርጋል። ትሬድ ኢንዱስትሪ የምን አይነት ትሬድ እንዳለ እስቲ ሳይንቲስቶች ኢንጂነሮች ባይኖሩ ምናምን የምትሉ ከሆነ ለምሳሌ እኛ እንኳን እንደዚህ ሳይንቲስት ማንላቸው ፋርመሮቻቸው ወይ ደግሞ ገበሬዎቻችን ሳይንቲስት ናቸው። እነሱ ናቸው ትሬድ የሚያደርጉልን ጤፉን፣ እነሱ ናቸው እህሉን፣ እነሱ ናቸው ገብሱን ትሬድ እያደረጉ የሚሸጡልን እና በእነሱ ስር ራሱ ሳይንቲስት ራሱ ባይባሉም እንደ ሳይንቲስት ተወስዶ ትሬድ ያደረጉልን። ኢንጂነሮችን በምናይበት ጊዜ የዚህ አሁን እንግዲህ ከኢትዮጵያ ወደ ውጭ የሚላክ ራው ማቴሪያል አለ፣ ግን ራው ማቴሪያል ተቀይሮ እንደ ልብስ ሆኖ የሚላክ ብዙ የለም። አንዳንድ የሀር ልብሶች፣ አንዳንድ ጫማዎች እንጂ ባህላዊ ነክ የሆኑ ነገሮች አንዳንድ ኢትዮጵያውያን አንዳንድ ኢትዮጵያን ለቱሪዝም የሚፈልጉ ሰዎች እንጂ ብዙ ጊዜ የለም። ግን ኢንጂነሪንግ ላይ ኢትዮጵያ ለራሷ ለኢትዮጵያም የምትጠቅምበትን መንገድ ማንሳት ይቻላል ማለት ነው። ፊዚክስ ኤክስቴንድ ኢን ኢንሃውስ our understanding of other disciplines such as the earth ይቅርታ ጉንፋን ስለያዘኝ ነው በዚህ አጋጣሚ ይቅርታ ማለት ይፈልጋሉ ድምጼ ከተቀየረባችሁ። such as the earth, agriculture, chemical, biological, environmental science ይላል። ፊዚክስ እንዳልኳችሁ ከምድር ጋር ይገናኛል። በጣም ግራቪቲ የምንለው ነገር ዲስከቨር እንዲያደርገን ነገር ፊዚክስ ነው።
agriculture, chemical, ኬሚስት ማለት ነው ከኬሚስትሪ ጋር ባዮሎጂካል ኢንቫይሮንመንታል ሳይንስ ጋር ፕላስ አስትሮፊዚክስ ኤንድ ኮስሞሎጂ ሰብጀክት ኦፍ ሰብስቴንስ ኢምፖርታንስ ኦፍ ኦል ፒፕልስ ኦፍ ዘ ወርልድ ይላል። ፊዚክስ እንግዲህ እንዳልኳችሁ አንድ ዲሲፕሊን ነው፣ አንድ የትምህርት ክፍል ነው። ራሱን ችሎ አልተቋቋመም። እሱን የሚያቋቋሙት እንግዲህ ራሳቸውን ችሎ አልተቋቋሙም። ሁሉም እርስ በርስ ተደጋግፈው የተቋቋሙ ናቸውና እነዚህ ዲሲፕሊኖች ከተለያዩ ጋር ይያያዛል። ከእርዝ ጋር ይያያዛል፣ ከአግሪካልቸር፣ ከኬሚካል፣ ከባዮሎጂካል ከተለያዩ ነገሮች ጋር ይያያዛል ማለት ነው። Physics can play important role in developing strategies to combat climate change in the development of cleaner energies ይላል። ምንድነው በጣም አሪፍ እንትን አለው አስተዋጽኦ አለው። በምን በክላይሜት ቼንጅ እንዴት ይከሰታል፣ እንዴት መቋቋም እንችላለን፣ እንዲሁም ደግሞ እንዴት ነው ክላይሜት ቼንጅ እንዳይኖር የምናደርገው የሚለውንም አብሮ ይይዛል። ይሄ እንግዲህ ፊዚክስ በዋናነት እንትን የሚሉትን ነገሮች ነው የሚያሳየው። Physics improves our quality of life by providing the basic understanding necessary for developing new instrumentation and techniques for medical applications such as computer tomography, magnetic reasoning imagination, positioner emission tomography, ultrasonic imaging and laser surgery. ፊዚክስ ደግሞ ከህይወት ኳሊቲያችን ጋር ይገናኛል ስንል ለምንድን ነው ስንል ለምሳሌ በሜዲካል ውስጥ እንግዲህ ኮምፒውተር ቶሞግራፊ በምንልበት ጊዜ ኮምፒውተርን ብቻ አናነሳም። ከኮምፒውተር ጋር ያሉ የተለያዩ ፈንክሽኖችንም የምናነሳበትን መንገድም ማሰብ አለባችሁ ማለት ነው። ማግኔቲክ ሪዞናንስ ኢሜጂንግ ይላል። ማግኔቲክ ሪዞናንስ ኢሜጂንግ ወይ ደግሞ አንዳንዴም ፈረንጆች ማይክሮስኮፕ የሚለውን ነገርም ያገናኙታል። እንዴት ነው ማይክሮስኮፕ እናንተ የሚገናኙት ካላችሁ ለምሳሌ ኤሌመንተሪ 9 10 8 እየተማራችሁ ኢፍሩ ማይንድ ስለ መስታወት እንዴት ነው ሪፍሌክት አድርጎ እኛ የሚያሳየን ምናምን የሚለውን ፊዚክስ ላይ ስትማሩ እዚህ ማይክሮስኮፕ ላይ ያለው ሌንስ እንዲሁም ደግሞ ግላስ እንዴት ነው ሪፍሌክት አድርጎ ለኛ የአንድን እንትን ዲቴል የሚያሳየን ስፔስመን ዲቴል የሚያሳየን ሚሊዮን እንግዲህ ብዙ ሳይንስ ብዙ ፊዚክስ ብዙ ኬሚስትሪ ውስጥ የሚገኝ ነገር ነውና ማግኔቲክ ሪዞናንስ ኢሜጂንግ ስንል ከሱ ጋርም አገናኝተን በጣም በሰፊ አድርገን ከብዙ ነገሮች ጋር ያገናኘን ማውራት እንችላለን። ሌዘር ሰርጀሪ ይላል። ያው ሰርጀሪ ውስጥ እንግዲህ የፊዚክስ እውቀት ያስፈልጋል ማለት ነው። Physics and technology must work together to solve need for new technologies that will decrease the damage to our planet for right. ምንድነው ፊዚክስ እና ቴክኖሎጂ እጅና ጓንት ናቸው ይላል። እጅና ጓንት ናቸው ሲል ምን ለማለት ፈልገው ነው ካላችሁኝ it will decrease the damage of our planet. ፕላኔቷ እንዳትቀየር ያደርጋል። For strategies to ensure that people of developing countries have tools to progress ይላል። ዲቨሎፒንግ ካንትሪስ ወይ ደግሞ ታዳጊ ሀገራቶች የምንላቸውን እንዲቀየር ያደርጋል። the need for solution to deadly disease that remain a threat ይላል። in the need for solution to the increased demand we place on resource before the depletion ይላል። the role of physics in our modern world is more important than any other time in history ይላል። ፊዚክስ በህይወታችን ውስጥ መግባቱ እኛ ዘመናዊ የሚባል ህይወት እንድንኖር ያረገናል ይላል። እንግዲህ ይሄ ዘመናዊ ያረገ የሚኖረን በተለያዩ ፊልድ ኦፍ ሳብጀክት ጋር ኮንክሉድ ሲደረጉ የሚታወቅ ይሆናል ማለት ነው። Society's reliance on technology represents the importance of physics in daily life ይላል። የሶሳይቲ መኖር በፊዚክስ ውስጥ ያለውን ሶሳይቲ ሪሌቫንስ on technology represent the importance of physics in our daily life. Many aspects of modern society would have been possible without any important scientific discovery made in the past ይላል። ብዙ የሞደርን ሶሳይቲዎችን ስናይ በፊት ዲስከቨሪ የተደረጉ ነገሮች አይደሉም፣ ግን ኢምፖርታንታቸውን ማሳየት አለብን ይላል። እዚህ ጋር ብዙም ጠቃሚ ነገር የለም። ትንሽ ወደታችን ነው ደግሞ the influence of physics on society explain the importance of physics in transport, electronics and health ይላል። የፊዚክስ በትራንስፖርት በኤሌክትሮኒክስ እና በጤና ውስጥ ያለው ጥቅምስ ምንድነው የሚለውን simple mechanical devices such as pulleys and levers as well as complex modern machines like quantum computers and nuclear reactors would be impossible to create without the use of physics. በሽም እኔ ስለ ፑሊ እና ሌቨር አልነግራችሁም ምክንያቱም አድቫንስ አድርጋችሁት ነው የመጣችሁት ብዬ አስባለሁ። ባታረጉትም ደግሞ ያው ፑሊ and lever are simple machines that used to ህይወታችንን የሚያቀሉ ማሽኖች ናቸው እና እነሱ
እና እስከ ኮምፕሌክስ ማሽኖች ደግሞ እና ኳንተም ኮምፒውተርስ ለምሳሌ ኮምፕሌክስ ማሽን በኢትዮጵያ ራሱ ያሉ መኪና ማምረቻ ሮቦቶች እነዚህ ኮምፕሌክስ ማሽን ኳንተም ኮምፒውተርስ ማለት ነው ኒውክሊየር ሪአክተርስ ብለን መጥራት እንችላለን ማለት ነው would be impossible to create without the use of physics እነዚህ pulley lever ኳንተም ኮምፒውተርስ ኒውክሊየር ሪአክተርስ እና ማሽን ሮቦት ያላቸው ከፊዚክስ ውጥቀት እንጂ ዝም ብለን ተነስተን የምንሰራው ነገር አይደለም ወይ ደግሞ በአንድ ሌሊት ራሱ የሚያልቅ ነገር አይደለም እና it needs more knowledge ይፈልጋል የፊዚክስን በተለይ ደግሞ Physics lies at the root of many inventions that have had enormous impact on the everyday life average person ይላል ፊዚክስ ማለት ነው በሁሉም እኔም በእናንተ በአስተማሪዎቻችን በወላጆቻችን በተለያዩ ሰዎች ጋር አቨሬጅ የሆነ ሪስፖንስ አለ በጣም ኢምፓክት አለ ምን አይነት ኢምፓክት ካላችሁ ሁሌ በቃ የሆነ አንድ ቀን ኖሮ አንድ ቀን ማይኖር ያኔ ኖሮ አንድ ሳምንት ኖሮ አንድ ሳምንት የሚቀር ሳይሆን in daily life ዛሬ ካለ ነገር ሁሌም ያለ በቃ መቼም የማይቀር ስንራመድ ፊዚክስ ነው ስንተኛ ፊዚክስ ነው ስናወራ ፊዚክስ ነው ስንናገር ፊዚክስ ነው any exercise ስናደርግ ፊዚክስ ነው እና ብዙ እንትሮች ከፊዚክስ ጋር ሪሌትድ ናቸው ከዴሊ ላይፎችን ጋር there are enormous ordinary objects that people use regularly the really on science of physics on to function including semiconductors lasers X-ray, GPS device, radio transmitters and barcode scanners ይላል ከፊዚክስ ጋር የሚገናኙትና ሴሚኮንዳክተርስ ለምሳሌ ኤሌክትሪክ ኮንዳክተሮች አሉ መታቋቸው እነዚህ ኮንዳክተሮች እንግዲህ ሴሚም ፉል ኮንዳክተሮችም ሊኖሩ ይችላሉ እንደ ፓወር ሬዚስታንሱ የሚለያዩ ማለት ነው እነዚህ ያሉ ኤክስ-ሬይ ያሉ ኤክስ-ሬይ ማለት ደግሞ አንድ ሰው ሲታመም ሆስፒታል ሄዶ የሚታከምበት ነው GPS device global positioning system devices radio transmitters በዋናነት ወታደሮች የጸጥታ አካላት እንዲሁም የተለያዩ ሰዎች ከራሳ ቶሎ በፍጥነት የሚገናኙበት ራዲዮ ትራንስሚተርስ ባርኮድ ስካነርስ ለክፍያ እንዲሁም ለተለያዩ ነገሮች ስካም የሚደረግበት እነዚህ የፊዚክስ ዕውቀትን ይፈልጋሉ ነው የሚለው transportation vehicles such as automobiles airplanes and space shuttles couldn't be constructed without the help of physics experts ይላል transportation vehicles such as automobiles እንደ መኪና በእናይ እና አውሮፕላንን በእናይ ከፊዚክስ ውጪ እንትን አይባልም ለምንድን ነው ብዙ ሰው በፊዚክስ ማስተርስ እና ዶክተሬት ድረስ ሆኖ ፓይለት የሚሆነው በጣም ዕውቀት ያለው ሰው ደግሞ እነዚህ የማይሆኑ ካልን ሁሉም አንድ ዲሲፕሊን ጋር ይተገናኛል አሁን ኤርፕሌን ኖሌጁ በጣም የፊዚክስ ዕውቀት ይፈልጋል የአቪዬሽን ኢንዱስትሪ በኢትዮጵያ በአፍሪካ እንዲሁ በአለም ደረጃ ስናይ ከፊዚክስ ውጪ የሚሆን ነገር አይደለም ይሄም actually general knowledge ነው ራሱ ለ11 ያፍል ተማሪ ራሱ የሚነገር አይደለም ይኖዛል እዚህ ውስጥ ደግሞ ይሄን ቪዲዮ ራሱ ያላየ ተማሪ ራሱ አቪዬሽን ኢንዱስትሪን ተቀላቅሎ ፓይለት መሆን ሆስተስ መሆን የተለያየ ነገር መሆን ይፈልጋል ግን everything need physics የሚለው ነገር you don't have to forget physics also useful for military purpose informing the design of weapons many of the scientists responsible for inventing the atomic bomb were physicists and today physicists are involved in the creation of nuclear weapons ይላል ማለት ነው ያው እዚህ ጋር እንግዲህ ቀደም እንዳለው በትራንስፖርት ጋር አይተናል ኤሌክትሮኒክስ ዲቫይሶች ጋር አይተናል ሄልዝ ጋር አይተናል by the way እዚህ ጋር ያው 11ኛ ክፍል ናችሁ ሄልዝ ስንል it's not just about eating የሆነ ነገር እንደመብላት የሆነ ነገር እንደመጠጣት የምታዩት ነገር አይደለም health it's also about ምንድነው የሆነ ነገር saying and thinking it's all about saying and thinking የሆነ ነገር መናገር የሆነ ነገር ማሰብ ራሱ ጤነኛነት ወይ ደግሞ ጤና የምንለው ነገር ያመጣል ገባችሁ አይደል አሁን አንዳንድ ጊዜ ዝም ብሎ የሆነ ሰው የሆነ ነገር ያወራ ምን ጤነኛ አይደለም እንደ ይባላል ማን ነገር ያወራ ምንድነው ይሄ የሆነ መጥፎ ነገር ሲያወራ ሲያመጡ መጥፎ ነገር የባለጌ ነገር ሊሆን ይችላል የተለያዩ ነገር ሲያስብ ደግሞ ያሟል ይባላል ምንድነው ይሄ ቲንኪንጉ መጥፎ ሲሆን ነው ስለዚህ ሄልዝ የምንለው ነገር just not only about eating fit የሆነ መስል fit የሆነ brain መኖር አይደለም በቃ it's all about seeing and thinking ይገናኝበታል physics communities and their roles ይላል የፊዚክስ ኮሚኒቲ እና የነሱ ሮል ምንድነው ወደሚለው ደግሞ እንምጣ physics communities are organized group of persons associated together for scientific purpose ይላል ፊዚክስ ኮሚኒቲስ ምንላቸው ወይ ደግሞ በፊዚክስ ውስጥ ያለ ማህበረሰብ ምንለው is organized group of person
organized group of person ነው ምን አይነት organized group of person ነው draw አረገፈ ምን አይነት organized group of person ነው ምንድነው ለምንድነው እንደሚያደርገው እሺ ብቻሽ እንዲናርገው physics communities are organized group of persons ይላል organized group of person ናቸው ምን ማለት ነው organized group of person ነው ስንል organized group of person associated together for scientific purpose ይላል ምንድነው physics communities are organized group of persons ይላል organized የሆነ ነው organized group of person ነው የተደራጀ person ነው this organization established at the level of national organization የተመሰረተው በናሽናል content as well as worldwide based on their aims ይላል ምንድነው physics community ምንለው አንደኛ መርሳት የሌለብን point organized group of persons ነው እነዚህ organized group of person ከምን ጋር associated ናቸው for scientific purpose ጋር associated ናቸው this organization established at the level of national content as well as worldwide based on their aims ይላል በናሽናልና በworldwide content ጋር የተገናኘ ነው for example Ethiopian Physical Society EPS ይላል Ethiopian Physical Society was established by Ethiopian physics professionals to enhance physics research in education ይላል በፊዚክስ ሪሰርች እና በእውቀት ላይ እውቀትን ለመጨመር ኢንሃንስ ለማድረግ የተቋቋመ EPS Ethiopian Physical Society ምንለው therapy thereby contributing is sure to overall development of the country ይላል objective of EPS ወይ ደግሞ Ethiopian Physical Society EPS Ethiopian Physical Society or EPS የሚለው ምንጥረ ቃል የሚጠቀሙ ደግሞ ምንድነው ኦብጀክቲቫቸው ምንድነው አላማቸው ለምን ተቋቋመ ይሄ ነገር የሚለው ምን እንይደው to promote physical education and research in the country ይላል physical education physics ወይ ደግሞ physical ይሉታል to promote physics education research in the country እንዲሁም በአገሪቷ ውስጥ ደግሞ ሪሰርችን ለመስራት ይላል የፊዚክስ ኤዱኬሽን እንግዲህ ያው ስቲል አሁን ከ7ኛ ክፍል ጀምሮ ጀነራል ሳይንስ ያለ 7 እና 8 9ኛ ክፍል ራሱን ችሎ ፊዚክስ 9 እና 10 ራሱን ችሎ ፊዚክስ ብሎ ይመጣል 11 እና 12 ደግሞ በናቹራል እና ሶሻል ተብሎ ናቹራል ላይ ፊዚክስ ተብሎ ይመጣልና የፊዚክስ ኤዱኬሽንና ለሀገሪቷ ሪሰርች ይጠቅማል to organize and coordinate various conferences on physics education and exchange of scientific information the scientific information by joining physics ይጠቅማል እንዴት ነው እስቲ exchange of scientific information ይጠቅማል ካላችሁኝ ለምሳሌ አንድ ፓይለት ከአንድ ሌላ ሆስትሱ ጋር scientific information share ያደርጋል እንዴት ካላችሁኝ ለምሳሌ አንድ ፓይለት አውሮፕላኑ ሊከሰከስ ከሆነ ሆስተሱ ተወጣና ምትቀመጥበት ቦታ ወጣ ምን ትለዋለች ፓይለቱ ምን ይላታል ሊከሰከስ ነው ምናምን ይላታል እሷም ትሄድና ኦር በማይክ ወይ ደግሞ ከነበረችበት ቦታ ወጣ ቀበቶ ሰሩ እንደዚህ ነው ብላ ታስረዳለች እና ኤክስቼንጅ ኦፍ ኢንፎርሜሽን በሳይንቲፊክ ኢንፎርሜሽን ላይ ያለ እስቲ ውስጥስ እንግዲህ የፊዚክስ ኖሌጅ ላይኖራት ይችላል ቢኖራትም ደግሞ ሌላ ታይፕ ኦፍ አቪዬሽን የፓይለት አቪዬሽን ውስጥ ያለ ፊዚክስ የተለየ ፊዚክስ ይሆናልና ኤክስቼንጅ ኦፍ ኢንፎርሜሽን ይኖራል ነው to popularize physics in order to make student develop interest in physics ይላል አንድ ተማሪ በፊዚክስ ላይ ኢንትረስት እንዲኖረው ይጠቅማል to promote active participation of Ethiopian physicists in general public design implementation of physics curriculum በፊዚክስ ካሪኩለም ውስጥ በኢትዮጵያ ውጭ ያሉትን ያው በዋናነት EPS Ethiopian Physical Society ስለሆነ በኢትዮጵያ ውስጥ ያሉ ፊዚሲስቶችን ለፐብሊክ አድርጎ ማሳወቅ ነው በኢትዮጵያ to create means for disseminating scientific information ይላል በዋናነት እንግዲህ ይሄ ነው ማለት ነው Ethiopian Physics Society in North America ይላል ይሄ Ethiopian Physics Society EPS in North America ምንድነው ሚለው ደግሞ was established to the promoting physics educating research among Ethiopians in Ethiopia and North America በኢትዮጵያና በኖርዝ አሜሪካ ጋር ያለ የፊዚክስ ኤዱኬሽን እንትን ፕሮሞት ለማድረግ promoting physics education and research ለማድረግ የተፈጠረ the mission of EPS was to promote ይላል and support education to promote and support education ይላል
እንግዲህ ማይክ ነው እንግዲህ ችግር የለም ብሮዬ ብሎኛል። በጣም ማድረግ ያመሰግናለሁ። እንደው እዚህ ጋር ሜሴጅ ላይ ገብቶብኝ ነው። ምንድነው ሚልኪ በድጋሚ እዚህ ጋር ማን ያቋርጣችሁ ለመናገር ፈልገው ነገር የኢትዮጵያን ኤዱኬሽን 24 ቻናል ዋና መስራች ነውና በዚህ ቻናል ላይ አድቨርት ለማድረግ እንፈልጉ በዚህ አጋጣሚ በሚኪ ቻናል ላይ አድቨርት ማድረግ እንፈልጉ ሰዎች ካላችሁ ይሆና ሚኪ ጂ ይላል ዩዘር ኔሙ ሚልኪ _g ነው ዩዘር ኔሙ እዛ ገብታችሁ ቻት አድርጋችሁ ልነግሩት ይገባል ማለት ነው። ኤኒ አድቨርታይዝመንት በአሪፍ ዋጋ ያቀርብላችኋል። የዚህ ቪዲዮም የክብር ስፖንሰራችን ሚልኪ ጂ ነው። እንዲሁም ቻናሌንም ደግሞ የሱ ቻናል ላይ አድቨርት አድርጎልኛል። በዚህ አጋጣሚ ሰብስክራይብ ያደርጋችሁ ዩቲዩብ ቻናሌንም ሚልኪ ጂ ለተለያዩ ድርጅቶች የቻናል ማስታወቂያ ይሰጣል። ምን አይነት የቻናል ማስታወቂያ ይሰጣል ካላችሁ የቻናል ማስታወቂያ፣ የድርጅት ማስታወቂያ፣ የቡቲክ ልብሶች ማስታወቂያ፣ የዩቲዩብ ቻናል፣ የቲክቶክ ማስታወቂያ፣ ኮንሰልታንሲ፣ ቴክኖሎጂ አክሰሰሪስ፣ ማንኛውም የትምህርት ማስታወቂያዎች እና ሌሎች ሽያጮችን ያስተዋውቃል። እንግዲህ ኢትዮጵያን ኤዱኬሽን 24 ኢትዮጵያ_education_24 ብላችሁ ሊንኩን እንደዛ አድርጋችሁ ማግኘት ትችላላችሁ። የዚህ ቪዲዮ ዲስክሪፕሽን ቦክስ እና የዚህ ቪዲዮ ኮሜንት መስጫ የመጀመሪያ ቦታ ላይ እጽፍላችኋለሁ ማለት ነው። ህጋዊነት ያለው ማንኛውም ማስታወቂያ እዚህ ቻናል ላይ ማስተዋወቅ ትችላላችሁ ይላል። ህጋዊ የሆነ ነገር ሁሉንም ማስተዋወቅ ትችላላችሁ። በዚህ መስክ ላይ ማስተዋወቅ የምትፈልጉት ነገር ካላችሁ 11 ያህል ተማሪዎች ናችሁ፣ ቤተሰቦቻችሁ፣ ጓደኞቻችሁ፣ የተለያዩ ታላላቆቻችሁ ሲሉ ከሰማችሁ በ128 ኦልሞስት 130,000 ሰብስክራይበር የደረሰ ቻናሉ ላይ ያስተዋውቅላችኋል በአሪፍ ገንዘብ ማለት ነው። ሚልኪን በጣም አመሰግናለሁ፣ በጣም አከብራለሁ። በዚህ አጋጣሚ ቪዲዮ እያየ ካለ በጣም አድርጌ አመሰግናለሁ። ኢትዮጵያ ኤዱኬሽን 24 ብላችሁ ሄዳችሁ ማየት ትችላላችሁ። በተጨማሪ እንግዲህ ይሄ ቻናል እንደዚህ አድቨርት መስራት ብቻ ሳይሆን አሪፍ የሆኑ የትምህርታዊ ቪዲዮዎች በየጊዜው ትምህርት ነክ መረጃዎች የሚገኝበት ቻናል ነው እና ከ9ኛ ክፍል እስከ 11 ብቻ አይደለም ፉል ኤዱኬሽን የሆነ ቻናል ነው። እንዲሁም ደግሞ የመጀመሪያ ዲግሪ ለመማር የሚፈልጉ የሪሚዲያል ተማሪዎች በሙሉ እንደዚህ ከመቀሌ ዩኒቨርሲቲ ከተለያዩ ዩኒቨርሲቲ ከ1 እስከ 12 ብቻ አይደለም እስከ ዩኒቨርሲቲ እንኳን ተሻግሮ ሙሉ በኢትዮጵያ ኤዱኬሽን ላይ የተመሰረተ ከኢትዮጵያን ኤዱኬሽን ሚኒስተር ጋር ኦልሞስት ተቀራራቢ ነገር ያለው ትምህርት የሚሰጥ ቻናል የቴሌግራም ቻናል ነውና እና የቲግቫን ኤዱኬሽን እንዲሁም የተለያዩ ከሱ ጋር ተፎካካሪ የሆኑ ቻናሎች ናቸው። ሚልኪ ጂን በዚህ አጋጣሚ ያመሰግናለሁ ማለት ነው። የኛንም Fetena.et ቴሌግራም ቻናል ዲስክሪፕሽን ላይ አስቀምጥላችኋለሁ። ሄዳችሁ ሰብስክራይብ ብታደርጉት ይጠቅማችኋል ብዬ አስባለሁ ማለት ነው። ወደ ትምህርታችን እንመለስ። ምን ጋር ነበር? ኢስፒኤን ወይ ደግሞ ኢትዮጵያስ ፊዚክስ ሶሳይቲ ኖርት አሜሪካ ውስጥ ፕሮሞት ኤንድ ሰፖርት ኤዱኬሽን አንደኛ ትምህርትን ለመደገፍና ፕሮሞት ለማድረግ ይጠቅማል። ትሬኒንግ ኦፍ ኢትዮጵያን ፊዚክስ ፕሮፌሽናል ባይ ዶኔቲንግ ኤዱኬሽናል ማቴሪያልስ ይላል። በምን ካላችሁኝ አሁን ድረስ ይሄ እንትን አለ፣ ይሄ ድርጅት አሁን ድረስ አለና ምን ነገሮች ላይ እየሰራ ነው ካላችሁኝ ምን ነገሮችን አሁን እየሰራ ነው ካላችሁኝ ኤዱኬሽናል ማቴሪያልስን ለኢትዮጵያ ይሰጣል። ኢስፒኤንኤ ይባላል። ይሄ እንትን የምትጫወቱበት አይደለም፣ እሱ ኢፒኤስኤንኤ ነው። አይ ቲንክ እንትን ስትጫወቱ ትዝ ይላችሁ ሊታታባችሁ ይችላል። ፊፋ ምናምን ስትጫወቱ ጎረዛዝ ነው ናችሁ። እሱ ኢኤስፒኤን ነው፣ ይሄ ኢፒኤስ ነው። ይሄን እንትን እንዳትሉ ማለት ነው። ጀስት ፎር ፈን ነው። ኤዱኬሽናል ማቴሪያሎችን ይሰጣል። ኤዱኬሽናል ማቴሪያል ማለት ደብተር፣ ቦርሳ እንዲህ አሁን በመንግስት ትምህርት ቤቶች ድጎማ እንደሚደረገው ማለት ነው። ፊልድ ኢኩዊፕመንት፣ ኮምፒውተር ፋሲሊቲስ፣ ፕሮቫይድ ስኮላርሺፕ እንዲሁም ደግሞ ስኮላርሺፕን ይሰጣል። የትምህርት እድል ወደ ውጪ ይሰጣልና የኢፒኤስኤን አባል ለመሆን የተቻላችሁን ብትሞክሩ በጣም አሪፍ ነው። ምክንያቱም ስኮላርሺፕ በኖርዝ አሜሪካ ይሰጣል። ኖርዝ አሜሪካ ደግሞ በጣም ብዙ ናቸው እና ካናዳ፣ ቶሮንቶ ብዙ እንትን ያለበት ቦታ ነውና እዛ ስኮላርሺፕ አገኛችሁ ማለት እስና ሲምፕል ነገር አይደለም። በጣም ብዙ ዋጋ ተከፍሎ ለሚኬድ ነገር ነው። ብቻ ኢፒኤስኤንኤ እንግዲህ ይሄን ይመስላል። አፍሪካ አሶሲዬሽን ኦፍ ፊዚክስ ስቱደንትስ AAPS ይላል። In student run educational association, it comprises students and recent graduates who are interested in physics ይላል። አፍሪካን አሶሲዬሽን ኦፍ ፊዚክስ ስቱደንትስ ይላል። ይሄ ደግሞ AAPS፣ ይሄ ደግሞ የአፍሪካ ነው። ያኛው የኢትዮጵያና የኖርዝ አሜሪካ ነው። ይሄ የአፍሪካን ፊዚክስ ነው። ይሄ ደግሞ ስቱደንት ረን ኤዱኬሽናል አሶሲዬሽን it comprises students and recent graduates who are interested in physics ይላል። በተማሪዎችና በቅርብ የተመረቁ ተመርቀው ስራ አጥ የሆኑ ሰዎች ላይ እንትን ያለ ነው
የፊዚክስ ኢንትረስት ያላቸው ሰዎች የሚሰበሰብ ነው። The purpose of organization to encourage physics students in their scientific and professional work in Africa in an international context, as well as to promote to supplement physics education with an international and scientific experience ይላል። ምንድነው ይሄ? ኢንካሬጅ የፊዚክስ ኖሌጅን ለማስፋፋት ነው። ፕሮፌሽናል ወርክ ኢን አፍሪካ፣ በአፍሪካ ውስጥ ያሉ በጣም ትላልቅ የፊዚክስ እውቀት ያላቸው ሰዎች አሉ፣ እነሱ እንትን ለማለት ነው። ኢንተርናሽናል ኮንቴክስት as well as to promote relationship between physics students from all over the world። አንድ ተማሪ ያለው የፊዚክስ እውቀት ከሌላ ተማሪ ጋር ሲዋሃድ፣ ያስተማሪ ካስተማሪ፣ የፕሮፌሰር ከፕሮፌሰር ጋር ሲዋሃድ ሌላ ዲስከቨሪ ራሱ ሊያመጣ ይችላል ፊዚክስ ላይ። እነዚህን እንግዲህ እንትን ለማድረግ ነው በአፍሪካ ውስጥ። The AAPS is committed to supplement physics education within international scientific experience, and it affiliated the physics societies and the departments ይላል። AAPS is open to all persons committed to physics። ከፊዚክስ ጋር ፊዚክስ መማር፣ ፊዚክስ ላይ ኢንትረስትድ ያለው ሬጉላሪቲ ስለ ኢንትረስት ያለው ሰው ከነሱ ጋር መስራት ይችላል ማለት ነው። making physical knowledge ይላል። ይሄ ሜሞሪ ቴስት ኢኮኖሚ ያለው ነን ኤክስፐሪመንታል ሳይንቲፊክ ሜቶድ አለው። ቪዲዮውን በቀጣይ ያሉትን በቀጣይ እናያለን። እሺ እቺኛውን ዛሬ ልጨምርላችሁ። ትንሽ 25 ደቂቃ በላይ አልፈናል፣ ግን እሺ ትንሽ እንጨምርላችሁና እቺንም ቪዲዮአችንን እንጨርሳለን ማለት ነው። 1.3 making of physics knowledge ይላል። Making of physics knowledge ምንድነው? At the end of this session you will be able to discuss how scientific knowledge is constructed ይላል። scientific knowledge እንዴት ነው የሚመሰረተው የሚለውን እናያለን። Discuss the role that learning of physics plays to individual intellectual and satisfactions ይላል። ይሄንንም እናያለን። by the way እንትን እዚህ ፊዚክስ በተለይ ከ9ኛ ክፍል እስከ 12 ኖ ከ5ኛ ክፍል ራሱ ጀምሮ ያላችሁ ቨርቹዋል ብላክቦርድ አለና ቨርቹዋል ብላክቦርድ አለ። እንደዚህ ኤክሰርሳይዝ ምናምን በሚኖርበት ጊዜ እነሱን እንትን ለማድረግ በእነሱ እንትን ለማስተማር ሞክራለን። እንዲሁም ከዚህ በፊት አይታችሁት እንዲሆን አላውቅም፣ ኬሚካል ኢኩዌሽን ሚል የዚህ ቪዲዮ መጨረሻ ላይ አስቀምጥላችኋለሁ። ኬሚካል ኢኩዌሽን በሚል ቪዲዮ ከ7ኛ ክፍል እስከ 12ኛ ክፍል ይጠቅማል ብዬ የሰራው ቪዲዮ አለ። እንደሱ አይነት ቨርቹዋል ብላክቦርድ አለ። እንደሱ አይነት ጥያቄ እንሰራለንና ጥያቄዎች ሲኖሩ እንደዚህ ካልኩሌሽን ያላቸው ጥያቄዎች ሲኖሩ በእነሱ እንሰራለን ማለት ነው። ያው ቻናላችንን ሰብስክራይብ ብታደርጉ በጣም ይጠቅማችኋል ማለት ነው። One way of understanding the concept of knowledge is to look at different ways in which we acquire knowledge ይላል። One way of understanding the concept of knowledge የእውቀትን እንትን አንደርስታንድ ለማድረግ የምንጠቀምበት አንዱ different ways in which we acquire knowledge ይላል። እውቀት እንዲገባን ለማድረግ የምንጠቀምበት ሜቶድ አንዱ ምንድነው? እውቀትን በተለያየ መንገድ ማየት ነው። look at different ways in which acquire knowledge ትልቅ እውቀት እንዲኖር በዛ ነገር ላይ በተለያየ እንትን አድርገን there are two types of knowledge from two entirely different sources ይላል። ከሁለት የተለያዩ ሶርሶች ሁለት አይነት ኖሌጅ ይኖራል ይላል። the first there is knowledge through experience ይላል። እንግዲህ ምን አለ እውቀት በምን ሊመጣ ይችላል? በኤክስፒሪየንስ ወይ ደግሞ በልምድ ልናገኘው የምንችለው እውቀት አለ። ምንድነው ይሄ በልምድ የምናውቀው ወይ ደግሞ ኤክስፒሪየንስ ኖሌጅ ምንድነው? seeing something, hearing about something, feeling about something called a posterior knowledge ይላል። ምንድነው? ስለ አንድ ነገር መናየው ከሆነ የሚሰማ ምናወራ ከሆነ is experience ነው። በቃ ባየነው ነገር ላይ ተመስርተን በሰማነው ነገር ላይ ተመስርተን በተሰማን ነገር ላይ ተመስርተን የምናየው ኖሌጅ posterior knowledge ወይ ደግሞ experience የምንለው ኖሌጅ ነው ማለት ነው። the second there's knowledge does not come from experience ይላል። ከእውቀት ማይመጡ ምን ማለት ነው? not come from knowledge not come from experience ከልምድ የምናገኛቸው ሳይሆን directly የሆነ ነገር ይፈልጋል but perhaps instead is intuitively separate from reason itself, such as logical and mathematical truths called a priori knowledge. Priori knowledge ደግሞ ምንድነው? priori knowledge ካላችሁ priori knowledge ደግሞ mathematical ሊሆን ይችላል፣ logical ሊሆን ይችላል። የተለያዩ እንትኖችን ተጠቅመን ምናውቀው እውቀት ደግሞ ምን ይባላል? priori knowledge እንለዋለን። priori እና posterior knowledge። posterior knowledge ደግሞ ምንድነው? በልምድ የሚመጣ ነው። priori knowledge ደግሞ ሎጂካል ወይ ደግሞ በማቴማቲካል ይመጣ በልምድ የማይመጣ ነው ማለት ነው። experimental knowledge ከሚለው እንጀምር እስቲ። experimental knowledge ምንድነው? experimental or
posterior knowledge is what is knowledge is of many types. Four of them are sensory perceptions, introspection, memory, and testimony. እነዚህ ምንድናቸው? እነዚህ አሁን አራት የጠቀስኳቸው ነገሮች ኖሌጅን በልምድ የምናገኝባቸው ናቸው። ኖሌጅን በልምድ እንግዲህ ከነዚህ የምናገኝበት መንገድ ነው posterior የምንላቸው እንግዲህ ማለት ነው። these are four main ways of acquiring knowledge through experience ይላል። እውቀትን በኤክስፒሪየንስ የምናገኝበት ነው ማለት ነው። ይሄ እሺ sensory perceptions is perhaps the dominant source of experimental knowledge ይላል። dominate በዋናነት knowledge የምናገኘው ከsensory perception ነው። ምን ነው sensory? it immediately raises critical question ይላል። የሆነ በዋናነት የሆነ ክሪቲካል ኩዌስችን ያነሳብናል። እነዚህ ክሪቲካል ኩዌስችን ከየት ነው ጋዘር የምናደርገው ወይንም ከየት ነው የምናገኘው ካላችን by seeing, touching and hearing ቅድም እንዳልኳችሁ ነው። አንድ ሰው ከሰማው ነገር ካየው ነገር ካወራው ነገር እንዲሁም ከነካው ነገር እንዲሁም በተለያዩ ሴንሶሪ ፐርሰፕሽን ማለት ማሽተት፣ ማየት፣ መስማት፣ መንካት እንደዚህ አይደል ጻን ያለን ስንማር ወይ ደግሞ ጻን ያላችሁ ስትማሩ የስሜት ህዋሳት ምናምን የሚባሉት ተብለን ስንማር እናንተም ታምራችኋል ብያዘባለሁ። እንደዛ ምንድናቸው? ሴንሶሪ ፐርሰፕሽን ናቸው። እና እነዛም ብናየው ነገር ምንሰማው ነገርና ምንነካው ነገር ክሪቲካል ኩዌስችን ያነሳባ። ይሄ ነገር እንዴት ተከሰተ? ምናምን ባየው ነገር እኮ እንትና እኮ እንዲህ ያለ ብለን እንዴት እንትና ግን እንዲህ ያለኝ ባይኔ ብራዞ ያዩትን ይሄ ምንድነው? በልምድ የሚመጣ ነው ማለት ነው። Introspection is like sixth sense that looks into the most intimate part of our mind ይላል። ይሄ ደግሞ ስድስት intimate የሆነ sense አለው which allows us to inspect how we are feeling and how our thoughts are operating ይላል። እንዴት እንደሚሰማን እንዴት እነዛ ነገር መቋቋም እንደምንችል የሚያወራን introspection ምንለው። If I go to doctor complaining of itching back, she will ask me to describe my pain ይላል። ዶክተር ጋር ሄደን actually ነፍጥ ጉንፋን ምናምን ከያዘ ምንድነው የሚሰማ? ምንድነው the first question of doctor is this ይላል። Through introspection I then might report it. Well, it's sharp pain that starts right here and stops right here ይላል። ለምሳሌ ከቀኝ እጄ ትከሻ እስከ ግራ እጄ ትከሻ ድረስ ያለው ሪብስ አጥንቴን ይበርደኛል፣ ወገቤን አንቀጠቀጥ። እንደዚህ አይነት የሆነ እንትን ፊሊንግን ኤክስፕረስ የምናደርግበት ወይ ነው ይላል። When it's sharp pain that starts right here and stops right here, the doctor herself cannot directly explain what I do, but really on my introspective descriptions ይላል። ግን ምንድነው ዶክተሩ ላይረዳው ይችላል። ለምሳሌ ዝም ብለን እጃችንን አንስተን ዶክተር ከዚህ ጀምሮ እስከዚህ አካባቢ ድረስ ያመኛል ምንድነው በሽታው ብለን ብንጠይቀው ላይረዳን ይችላል። this is introspective description ምንለው ነገር እንደዚህ አይነት description ነው። አንዳንዴ የሚረዳን ይኖር ይችላል በልምድ አንፃር፣ አንዳንዴ ደግሞ የማይረዳን ይኖር ይችላል ማለት ነው። memory is like a recording device that captures events that one can experience more or less in order that they occur ይላል። memory ምንለው ነገር ምንድነው? is like recording device ይላል። የሆነ ነገር መቅዳት ነው፣ የሆነ ነገር ቀርቶ ማስቀመጥ ነው። that can experience more or less in order that they occur ይላል። የሆነ ነገር ለምሳሌ አሁን ሚሞሪ የምንለው የልምድ ኖሌጅ ወይ ደግሞ ፓስቶሪያር ኖሌጅ የምንለው ምንድነው ካላችሁ የሆነ ለምሳሌ የሆነ በህልማችሁ some place የሆነ ነገር እያደረገን አይተናል አይደል? ከዛ የሆነ ያ አክሽን ድጋሚ ሲደገምበት that ሚሞሪያችሁ ያስታውስና እንትን ይላል። ይሄ ነው ሚሞሪ የምንለው ነገር ማለት ነው። testimony from written source are usually more reliable than oral source ይላል። reliable ነው፣ more ተጨባጭ የሆነ ነገር ነው testimony የምንለው። but much depends on integrity of author እንደ ጸሐፊው publisher and the methods of fact gathering ይላል። እንደ ጸሐፊው እንደተመሰረተበት ጊዜ እና ደግሞ ያን እንትን እውነታ እንዳገኘንበት ነገር ይለያያል። ቴስቲሞኒ ምንድነው? ራይቲንግ ሶርስ ነው። ብዙ ጊዜ የተጻፈ ነገር ነው፣ በተጻፈ ነገር ላይ ነው እንትን የሚለው። የተጻፈ ነገር ደግሞ ከምናወራው ነገር ይልቅ ተጨባጭ ነው። ለምሳሌ ፍርድ ቤት ቀርባችሁ እንኳን
መረጃ አምጡ ከሚባል ኦራሊ ከሚሰጥ መረጃና በቅጂ የሚሰጥ መረጃ ወይ ደግሞ ከተጻፈ መረጃ ሞስት ሪላያብል ነው ቢባል ምንም ጥያቄ የለውም ቴስቲሞኒ እና ይሄ ነው ማለት ነው። ነን ኤክስፔሪየንታል ኖሌጅ ምንድነው? ይሄ ደግሞ ፕራዮሪ ምንለው ነገር ምንድነው? ፕራዮሪ ኖሌጅ ምንለው this source of information is more difficult to describe በጣም ከባድ እኔ እኮ የሆነ ነገር ብዬ ለዶክተር ለቴሌቪዥን ሊገልጽ ይችላል ግን ያን ነገር ዲስክራይብ ማድረግም ከባድ ነው መረዳትም ከባድ ነው። we principally gain access to this knowledge through rational insights usually example of non-expert knowledge are mathematics and logic mathematics knowledge ነው ማለት for example 2 + 2 are 4 ይላል indeed I might learn from experience that 2 apples plus 2 more apples will give me 4 apples ይላል እና ከመንደረው ለምሳሌ በቁጥሩ እንኳን ባንረዳው 2 አፕል አለኝ እንትና 2 አፕል ቢጨምርልኝ እና ለያበ ተማሪ ኮንሲደር አድርገን ብንወስደው ልንረዳው እንችላለን ነገር ነው ማለት ነው። ይሄ ነን ኤክስፔሪየንታል ኖሌጅ ምንለው እስቲ ሳይንቲፊክ ሜተድ ደግሞ ምንለው ነገር ምንድነው? አይ ቲንክ ከሳይንቲፊክ ሜተድ ጋር ደግሞ አም ሹር ከዚህ በፊት ቪዲዮ ሰራ አስተውታለሁ ከሰባተኛ ክፍል ጀነራል ሳይንስ ኬሚስትሪ አካባቢ ላይ ያለ ነው ሳይንቲፊክ ሜተድ ኢዝ ኦርደር ሲሪስ ከዛ ጀምሮ ተምራችኋል። ይሄ እንኳን አዲስ ካሪኩለም አለካንም ካላችሁ 8ኛ ክፍል ላይ ተምራችኋል ብዬ አስባለሁ ኬሚስትሪ ላይ ወይ 9ኛ ክፍል the scientific method is ordered series of steps to acquire knowledge based on experimental evidence ይላል። ሳይንቲፊክ ኖሌጅ ደግሞ የሆነ ለምን ውጪ ምናምን አይደለም ሪሌብል ሞስት ሪሌብል የሆነ ነገር ነው በሳይንቲፊክ ላይ የተመሰረተ አንዳንድ ሳይንቲፊክ ሜቶዶች እንደውም አንዳንድ ጊዜ ከሃይማኖታችን ጋር ከባህላችን ጋር ከወጋችን ጋር ያጋጨናል አይ ኖ ያው ሃይማኖት ለነጥብ እንግዲህ ሃይማኖት የለም አይደለም ግን ያው ኤክስትራ ለመግባት ብቻ እንትን ማለት ነው ግን እናንተ ዓለማዊ ነው መሰለ ያለባችሁ እግዚአብሔር እንትን የሚለው ኦር አላህ የሚለው ነው እንትን ማለት ያለባችሁ ግን ለማርክ እንግዲህ ሳይንቲፊክ መውሰድ አለባችሁ ግዴታ ኦብዘርቬሽን the water boiled at low temperature ይላል ኦብዘርቬሽን ለምሳሌ ኤግዛምፕል ኦፍ ሳይንቲፊክ ሜተድስ ይላል እነዚህ ስቴፕስ ኦፍ ሳይንቲፊክ ሜተድስ ናቸው ኦብዘርቬሽን አለ ኩዌሽን አለ ሪሰርች አለ ሃይፖቴሲስ አለ ኤክስፐሪመንት አለ አናላይሲስ አለ እነዚህን እንግዲህ በአንድ እንትን ላይ የተመሰረተ ነው then ኮንክሉዥን ይሰጣል እንግዲህ ይሄ ያን ሳይንቲፊክ ሜተድ ነው ይላል አሁን ይሄ water boiled እንዴት እንደሚያደርግ ነው water boiled at low temperature when I was visiting the mountain then I was in other city with low altitude ይላል water boil አረገ በጣም ቀስቃዛ በሆነ environment ላይ ይላል I was visiting in mountains በማውንቴንስ ጋር ቪዚት ያደርጉኛል ለምን አምን ይላል ጥያቄው ምን አይነት ያየው ኦብዘርቬሽን ባየው ነገር ላይ ምን አይነት ጥያቄ ለራሱ አነሳ why does water boil at different temperatures ለምንድነው ውሃ የሚሞቀው የሚቀዘቅዘው ዋር ነው አንዳንድ ጊዜ ሆት ይሆናል ለምን ቦይል የሚሆነው የሚለው ጥያቄ ለራሱ አነሳ ይላል research in chemistry book you read that boiling temperature of substance depends on strength of molecular bonds of substance in temperatures ይላል አንዱ ውሃ የሚሞቀው የሚቀዘቅዘውም ደግሞ እንዳለው ሞለኪል እንደሆነ ትዛለ ከዛ ሪሰርች መስራት ጀመረ I'm sorry hypothesis ከፈተ since atmospheric pressure changes with altitude the boiling temperatures of water is different at different altitudes ይላል atmospheric pressure በሚቀያየርበት ጊዜ ወይ ደግሞ low temperature high temperature በሚኖርበት ጊዜ change with altitude የሚቀያየራል the boiling temperature is different at different altitudes በተለያየ altitudes በተለያየ ቦታ ላይ የወተር ቦይልድ የሚያደርግበት እንትን ይለያያል ለምሳሌ ኢትዮጵያና አፋር ፈንታሌ ሄደን ውሃ ቦይልድ የሚያደርግበት መች ነው ብንል መቼም ነው የማይመጣው ውሃ በዜሮ አልቲቲዩድ እንግዲህ እዚህ ጋር እንመጣበታለን ብቻ በአዲስ አበባ ቁጭ ብለን ውሃ የሚሞቅበትና ፈርታሌ እዛው እሳተሙ ቁጭ ብለን እንትን ብንል ውሃ የሚሞቅበት እንትን በጣም ይለያያል ነው ማለት you decide to heat water at different altitudes record the boiling temperature ይላል አናላይሲስ እንግዲህ ልጅ መጻፉ ላይ ይሄን ያያል በዜሮ አልቲቲዩድ ወይ ደግሞ ሎ በቃ ከባህር ጠለል ምንም ከፍታ ላይ ሌላ ውሃ በ100 ዲግሪ ሴልሺየስ ይሞቃል በ150 አልቲቲዩድ 99.5 ዲግሪ ሴልሺየስ ይሞቃል በ300 እንደዛ በ1524 95 ቦይሊንግ ፖይንት ድረስ ይደርሳል Your measurement indicate that highest increase the boiling temperature of water decrease ይላል ምንድነው ከዚህ እንግዲህ ምንረዳው ነገር ምንድነው በሎው አልቲቲዩድ ጋር ውሃ በቶሎ ይሞቃል በሃይ አልቲቲዩድ ጋር ውሃ ቀስ ብሎ ይሞቃል ስለዚህ አልቲቲዩድ እና ቦይሊንግ ፖይንት ኦፍ ዋተር ኢንቨርስሊ ፕሮፖርሽናል ናቸው ይሄ ሲቀንስ
አሚን ይሄ አልቲቲዩድ ሲጨመር ወተር ቦይሊንጉ ይቀንሳል። ይሄ ምንድነው እያደረገ ያለው እየጨመረ ነው እየሄደ ያለው። ይሄኛው ደግሞ ምን እያለ ነው ያለው እየቀነሰ ነው እየሄደ ያለው አይደል? ይሄ እየቀነሰ ነው ይሄ እየጨመረ ነው። ስለዚህ ኢንቨርስሊ ፕሮፖርሽናል ናቸው ብለን ማንሳት እንችላለን ማለት ነው። ይሄ ሲጨምር ይሄ እየቀነሰ ነው። ስለዚህ they are inversely proportional ናቸው ብለን እንገልጻለን ማለት ነው። እና ኮንክሉዥን እንሰጣለን እንግዲህ አሁን ይሄ ልጅ ባየው ነገር ላይ ኦብዘርቬሽን አነሳ። ከኦብዘርቬሽኑ ተነስቶ አሁን ኮንክሉዥን ይሰጥ ነው ይላል። The originally hypothesis was correct. The boiling temperature of water decreased approximately by 1 degree Celsius ይላል። ምን አገኘ? ከሃይፖቴሲሱ ተነስቶ the boiling temperature of water decreased by 1 degree Celsius ይላል። የዛሬው ትምህርታችን ይሄን ይመስላል። ግሬድ 11 ፊዚክስ በጣም ብዙ ደቂቃ የበጀብን ቪዲዮአችን ነው። እስከ መጨረሻው ድረስ ስላያችሁን እግዚአብሔር ያክብርልኝ እላለሁ። ቪዲዮውን ለጓደኞቻችሁ ለቤተሰቦቻችሁ ብታስተዋውቁልን ደስ ይለኛል። መጨረሻ ላይም ሳልን ማላልፈው ነገር አሁን ቪዲዮ አልቋል። ሳልን ማላልፈው ነገር ቢኖር ቴሌግራም ቻናላችን እባካችሁን እላለሁ። በጣም እየለፋው ነው። እንዲሁም ጣፍቼ ነበር ይሄን ሰሞን በኮኔክሽን ምክንያት ኮኔክሽንና ማብራት ምክንያት በጣም እየጠፋው ነውና ይሄ ቪዲዮ ራሱ የሚፖስተው ሌላ ቦታ ሄጄ ምን ብዬ ነውና በጣም ብዙ መስዋዕትነት እየከፈልኩ ነው ለቤተሰቦቻችሁ ለጓደኞቻችሁ። እንዲሁም አንዳንድ ደግሞ ሪከርድ እያደረጋችሁ እንኳን ምችሉ ሰዎች ካላችሁ ቲክቶክ ቻናል ካላችሁ ሼር ብታረጉልኝ በጣም ነው ደስ የሚለኝ። በጣም ብዙ እየለፋው ነው። ለሚልኪም ይሄን ነገር ይሆን እንግዲህ የሱ ቻናል የኔን አካውንት ዩቲዩብ አካውንታችንን ይፖስተልኝ። በዚህ ማጋጣሚ መጨረሻ ላይ ሚልኪን አመሰግናለሁ። የዛሬው ቪዲዮ ክብር ስፖንሰራችን ኢትዮጵያን ኤዱኬሽን ነበር። በጣም አድርጌ አመሰግናለሁ። መጥፎ ነገር አይደርስባችሁ ቸር ይግጠማችሁ ለማለት ፈልጋለሁ ማለት ነው። በቀጣይ ቪዲዮ እንግዲህ በ1.4 the mission of physics and career awareness በሚል ቪዲዮ ተመልሰን እንመጣለን። በዛ ቪዲዮ በድጋሚ እስከምንገናኝ እግዚአብሔር ደግ ያቆየን እያመሰገነው በሌላ ትምህርታዊ ቪዲዮዎች ለወንድሞቻችሁ ለጓደኞቻችሁ ሼር ማድረጉን ከ5ኛ ክፍል እስከ 12ኛ ክፍል እንዲሁም እስከ ዩኒቨርሲቲ ያሉ ትምህርቶች ሼር ማድረግ እንዳረሱ ማለት ነው። በደንብ አድርጌ ላቅ ያለ ምስጋናን ለማቅረብ እፈልጋለሁ። ቸር ሰንብቱ።